بسم الله سي بسم آب وولد ومنفس قدوس أحد واملاك آمين عند أملاك بهنا بآب بولد بمنفس قدوس إر أثر أمس تبزيش كان ونتنيا نبي أبدي وعرفة يهم نبي يهانانيا لجنو بنقصو إيو صافتم زمن تنبي تتنقر إكزيابيرم سلا تنسا إنا سلا فردكان بكالو نقرو ولتنيا مك أسرائيل لجوج يمي هونون كأحزابهم لكروت عصناتشو عبزوتو مكراتشونا قصصاتشو يهم نقوز كأكاز يتاروت زند ودى إلياس كلاكاتشو سوستنيا مسفنو كأرسو عسقدمو يمتو النزيان هلت مسفنوش بإلياس قال إساعت كسماي وردا كأرساتشو مغارا كاللو وطادروش غارا بلاتشاتشو يه قد ودى إلياس بمتاكيزي بفيتو تنبرككو سقدو تغزالت اندهم مالو يكزيابير سو تغزاولوه የኝህን የባሮችህን ሰውነትና የኔን ሰውነት በፊት ትክበር በእግዚአብሔር ነብይ ላይ ፈጽሞ አልታበየምና ነብዩ ኤልያስም ራራለት ወርዶም ከርሱ ጋራ ወደ ንጉሱ ሄደ ይህም አብድዩ ከመድራዊ ንጉስ አገልግሎት የኤልያስ አገልግሎት እንደምትበልጥ የኤልያስም አገልግሎት ለሰማያዊ ንጉስ አገልግሎት ታደርሳለችና ይህን በልቡ አወቀ ስለዚህ ምድራውያን ነገስታትን ማገልገልቶ ነብይ ኤልያስን ተከትሎት አገለገለው በላዩም ከእግዚአብሔር ሀብተ ትንቢትን አደረበትና ትንቢትን የሚናገር ሆነ የትንቢቱም ወራት 20 ዓመት ነው በጌታችን ስጋዊ በፊት በ900 ዓመት በሰላም በፍቅር አንድነት ማረፈ ለእግዚአብሔር ምስጋና ይሁን እኛንም በከበሩ ነቢያት ሁሉ ጸሎት ይማረን በረከታቸውም ከኛ ጋር ትኑር ለዘላለም አሜን አርኬ سلام سلام تلاوي إلياس عبديو صوب مسافنت رئيه بإساتك آلو زو إيو زنبية بسقا بكما نبيات تنبيو وغيزي أعرف سقاهو وديو وسط مكابر زعابو كريو بزيچم كان داق بنيا بسوري آغريالو يكرستيانوش وغنوش يكردوس غورغوريوسن يأرفتون متاسبيا بعال يكبرالو يهم مابات بنفس بسقا ببقو سراهولو ወላጆቹ ጋራ ፍጹም ነው እርሱ እግዚአብሔርን መፍራትና ትምህርቶችን ተምሮ አውቃልና የቋንቋንም ትምህርት እጅግ የሚያውቅ የዮናውያንም ቋንቋ የሚያነብና የሚተረጉም ለቀና ሃይማኖትም የሚቀና ሆነ በውስጡም በጎ ስራ በጎ ጠባይ ተፈጸመለት ሱሲስ በመትባል አገርም ላይ ሳይወድ በግድ መርጠው ኤጲስቆጶስነት ሾሙት እርሷም ደሴት ናት የእግዚአብሔርንም መንጋዎች ጠበቀ በተምርቱና በድርሰቶቹም ልቦናቸውን ብሩህ አደረገ የብሉያትና የሐዲሳትን መጻሕፍት ተረጎመ ጳጳስ ሆኖ ስለነበረው ስለ ከሃዲው መቅዲዮስ በንጉሱ በቴዎድሮስ ዘመን በቁስጥንጥንያ ከተማ የ150 ኤጲስቆጶሳት የአንድነት ስብሰባ በሆነ ጊዜ ይህ ጎርጎሪዮስ ከአባቶች ኤጲስቆጶሳት ጋር ሆኖ የሰባሊዮስን ወገኖች መቅዶኒዮስንና አቡሊናሪዮስን ተከራከራቸው መልስ አሳጥቶም አሳፈራቸው ስተታቸውንም ገለጠ ይህም የካቲት አንድ ቀን ተጽፏል የነዚህም ክህደት አስወገደ በቃሉ ሰይፍነትም የነባባቸውን የስተት ሐረግ ቆራርጦ አጠፋ ከተሰበሰቡትም ጋራ በሰላም ተመለሰ እነርሱ በድል አድራጊነት እነዚያም ካህዲያን በሐፍረት ሆነው ተመለሱ ወደ መልካም እርጅና ደርሶ እግዚአብሔርንም ደስ አሰኝቶ አገልግሎ በሰላም አረፈ እነሆ በዚህ ወር ጥር 21 ቀን ተገድሉ ጥቂት ጽፈናል ይኸውም በግብፃውያን ረፍቱ ነው ለእግዚአብሔር ምስጋና ይሁን እኛንም በጸሎቱ ይማረን በረከቱም ከኛ ጋር ትኑር ለዘላለም አሜን አርኬ ሰላም ለጎርጎሪዮስ ስንእወ ምግባር በኩሉ ምስለ ጳጳሳት ሄራን በቁስጥንጥንያ መድበሉ ለዝንቱ መዋኢ መታሬ እልዋን ሳይፈቃሉ ተዘክራ ረፍቱ በዘይረት ወይደሉ በዛቲ ዕለት ሶሪያ ያብዕሉ በዚችም ዕለት የጴጥሮስና የሶፊያ የአምድራምና የይስሐቅም የእረፍታቸው መታሰቢያ ነው በረከታቸውም ከኛ ጋር ትኑር ለእግዚአብሔር ምስጋና ይሁን አሜን በዚችም ዕለት የከበረ ሕፃን ቂርቆስ እናቱ ብጽዕት ኢየሉጣ ዳግመኛ ለከበረ ሕፃን ቂርቆስ ማኅበር የሆኑ 11004 ሰዎች በሰማዕትነት ሞቱ በዚያንም ወራት የክብር ባለቤት የሆነ ክርስቶስን የሚያምኑ የክርስቲያን ወገኖች ላይ ታላቅ መከራና ስደት ሆነ። ስሟ ኢየሉጣ የሚባል አንዲት ሴት ነበረች። እርሷም ከታናሽነቷ ጀምራ ደግናት
ስደትም እንደሆነ በሰማች ጊዜ መኮንኑን ከመፍራት የተነሳ ሕፃኗን ይዛ ከሮም ከተማ ተሰዳ የኪልቅያ አውራጃ ከሆነ በጠርሴስ ደርሳ በዚያም በሀገሮች ውስጥ እየተዘዋወረች ተቀመጠች። ወደዚያች ሀገርም ያ ከእርሱ የሸሸችው መኮንን እለእስክንድሮስ መጣ። ጭፍሮቹም ክርስቲያኖችን ፈለጓቸው። ይህችንም ቅድስት እየሉጣን አግኝተው ያዟትና ወደ መኮንኑ አደረሷት። የክርስቲያን ወገንም እንደሆነች ነገሩት። መኮንኑም ሴትዮ ተናገሪ፣ ከወዴት ሕዝብ ወገን ነሽ? ነገድሽ ምንድን ነው? ሀገርሽስ ወዴት ነው አላት። የከበረች እየሉጣም እንዲህ ብላ መለሰችለት፣ የአንገቤን ሰው ለሆንኩ ለእኔ ወገኖቼ ለኢንቆኒዮን አገር አለቆች የሆኑ ኤሳውሮሳውያን ናቸው። እኔም በአንተ ምክንያት ሸሽቼ ነበረ፣ እነሆ ዛሬ ግን በእጄ ውስጥ ነኝ አለችው። መኮንኑም በእጄ ውስጥ እንደተገኘሽ ታውቂያለሽን አላት። አሁንም የሚሻልሽን ምረጪ፣ ስምሽንም ተናገሪ፣ እኔንም እሺ በኝና ለአማልክት ሰዊ። የከበረች እየሉጣም ለረከሱ አማልክት እኔ አልሰዋም አለችው። መኮንኑም ስምሽን ስጪ ተናገሪ አላት። እርሷም የእኔ ስም ክርስቲያን መባል ነው አለችው። መኮንኑም ይህስ የስንፍና ነው፣ የሚጠቅምሽ አይደለም፣ እንዳትሞቺ ስምሽን ስጪ ተናገሪ አላት። የከበረች እየሉጣም የእኔ ስም ክርስቲያን መባል እንደሆነ ነገርኩህ፣ ሞት የሚሽረው በሰዎች ዘንድ የምጠራበትን ከፈለግ ስሜ እየሉጣ ነው ብላ መለሰችለት። መኮንኑም ጽኑ የሆኑ ስቃዮችን በላይሽ ሳያመጡ ተነስተሽ መስዋዕትን ለአማልክት አቅርቢ አላት። የከበረች እየሉጣም እውነት ነገርን ለመስራት የምትሻ ከሆነ እድሜው 3 ዓመት የሆነ ሕፃን ልጅ ይፈልጉ ዘንድ ወደ ሀገሩ መንደር ላክ፣ ወደ አንተም ያምጡትና የምንገዛለትንና የምናመልከውን እርሱ ይንገረን አለችው። ያን ጊዜ የ3 ዓመት ልጅ ይፈልጉ ዘንድ መኮንኑ ወታደሮቹን ላከ። የሀገር ሰዎችም ልጆቻቸውን ሰውረዋልና አላገኙም። ከዚያም ከከተማው ቅጽር ውጪ በፀሐይ መውጫ ወዳለው በረሃ በኩል ወጡ። የቅድስት እየሉጣንም ልጅ አገኙት። ይህ ሕፃን የስንት ዓመት ልጅ ነው ብለው ስለ እርሱ ጠየቁ። ሰዎችም ይህ ሕፃን የ3 ዓመት ሲሆን የክርስቲያናዊት መበለት ልጅ ነው አሏቸው። ያንንም ሕፃን ይዘው ወደ መኮንኑ ወሰዱት። መኮንኑም መልኩ የሚያምርና ደምግባት ያለው እንደሆነ ባየው ጊዜ ደስ የምትል ደስተኛ ሕፃን ሰላምታ ይገባሃል አለው። ሕፃኑም እኔን ደስተኛ ማለትህ መልካም ተናገርክ፣ ለአንተ ግን ደስታ የለህም፣ እግዚአብሔር ለዝንጎች ደስታ የላቸውም ብሏልና ብሎ መለሰለት። መኮንኑም ሕፃኑን ሳልጠይቅህ ይህን ያህል ትመልስልኛለህን አለው። ሕፃኑም ገና ከዚህ የሚበዛ ነገር እመልስልሃለሁ አለው። መኮንኑም ሕፃኑን ስምህ ማን ነው አለው። ከንጹሕ አዘቅትና ከማይለወጥ ከማይጠፋ ውሃ የተገኘ ሕፃን ስሜ ክርስቲያን መባል ነው ብሎ መለሰለት። መኮንኑም ዳግመኛ እንዳትሞት ስምህን ንገረኝ አለው። የከበረ ሕፃንም ስሜ ክርስቲያን መባል እንደሆነ ነገርኩህ። ሞክሼ ስም የምትሻ ከሆነ እናቴ ሰየመችኝ ቂርቆስ ነው። መኮንኑም ሕፃን ቂርቆስን እሺ በለኝና ለአማልክት ሰዋ፣ በሥጋህም ስታድግ እሾመሃለሁ፣ በብዙ ወርቅና ብርም አከብረሃለሁ አለው። ሕፃኑ የሰይጣን መልእክተኛ፣ ለእውነትም ጠላቷ የሆንክ ከእኔ ራቅ አለው። መኮንኑም ሰምቶ ተቆጣ። ደሙ እንደ ውሃ እስከሚፈስ ቆዳውንም እንዲጨምቁትና እንዲግፉ ታዘዘ። የከበረች እየሉጣም የልጇን ትዕግስት ባየች ጊዜ እግዚአብሔርን አመሰገነችው። ከዚህም በኋላ መኮንኑ ጨውና ሰናፍጭ አምጡ አለ። የሁለቱንም አፍንጮቻቸውን ከፍተው ያንን ጨውና ሰናፍጭ እንዲጨምሩባቸው አዘዘ። ያን ጊዜ ሕፃኑ ትዕዛዝህ ለጉሮሬ ጣፋጭ ሆነ፣ ከማርና ከስኳርም ለአፌ ጣመኝ ብሎ ጮኸ። ሁለተኛም መኮንኑ እንዲህ ብሎ አዘዘ። የረዘሙና የተሳሉ በእሳትም እንደ ፍም የጋሉ 14 የብረት ችንካሮች አምጡ። 7ቱን በእናቱ አካላት ውስጥ ጨምሩ። በሕፃኑም 2፣ በጆሮቹ 2፣ በዓይኖቹም 2፣ በአፉና በአፍንጫውም 1፣ በልቡ ጨምሩ። እንዲህ ሲጨመርበት ጆሮቹ እንዲያሩ ዓይኖቹም ይጠፉ ዘንድ አንደበቱም ይቃጠል ዘንድ ወደ ልቡም ጽኑ ሕማም ገብቶ እርሱ ከዚህ ዓለም በሞት እንዲለይ ለእናቱም እንዲሁ አድርጉ። ችንካሮችም በቅዱሳኑ በሥጋቸው ሁሉ ጨመሩ። የክብር ባለቤት የሆነ በጌታችን ትእዛዝ የብረቶቹ ግለት ጠፍቶ እንደ በረዶ ቀዘቀዘ፣ ጤነኞችም ሆኑ። መኮንኑም ወደ ወህኒ ወስዳችሁ በዚያ አስራችሁ ዝጉባቸው አለ። ከዚህም በኋላ መኮንኑ
يسكاي مساريان يسارازن اندازززو براتن يمياكلت سوام طولينيال بامت طولتم جيزي سيطان ودما كننو لبغبتو اندبتون زغاونا مناغر تسانو ህፃኑ ፈጥኖ አክሊልን ለመቀበል እንደሚተጋ ሰይጣን ስላወቀ ስለዚህ ዘጋው። ከዚህም በኋላ ህፃኑ ሰራተኛውን ጠርቶ እኔንና እናቴን የሚያስቀዩበትን የስቃይ መሳሪያ መስራት ትችላለህን? ይህ መኮንን ግን ምንም የሚያውቀው ነገር የለም አለው። ሰራተኛውም እንደምትሻው በልንገረኝ እንደምታዘኝ እኔ መስራት እችላለሁ አለው። ህፃን ቂርቆስም ሊያዝዝ ጀመረ እንዲህም አለ ሁለት መላጫዎች ስፋታቸው አራት ክንድ ሆነ ለእኔና ለእናቴ ስራ ዳግመኛም የሚያስጨንቅ ራስን የሚመታ የሚሰብር አንገትንም የሚያስር የሚዝቅም ሹካ አይንንም የሚያወልቅ አካልንም የሚበሳሳ አፍንጫንም የሚያጣምምና የሚሰብር ጆሮንም የሚልጥ አዋሳትን የሚፈታና የሚለያይ እንደ ልጓም ሆኖ ምላስን የሚቆርጥ በሰውነትም ውስጥ ገብቶ የሚንቀሳቀስ ወላፋ ጉጠትን ጎኖችንም የሚፈቅና የሚቆለምም አስጨናቂ ሆነ ጉልበቶችንና ጭኖችን የሚሰብር ጅማቶችንም የሚቆራረጥ ስሮችንም የሚመዝ በዚችም አስጨናቂ መሳሪያ ጅማቶችን የሚታታ አድርግ። ዳግመኛም በላማምሳል ሰፊ መቀመጫ ከናስራ ሶስት ቀዳዳዎችንም በዚያ መቀመጫ ውስጥ ቅደድ። በቁመት ይልቅ ሶስት ጭንካሮች ስራ። የጭንካሮቹ ምራስ ከናስ አድርገህ በውስጡ ከሚጠሩት ዘንድ ፈጽሞ የማይለይ ልዩ ሶስት በለጻፍ። ዳግመኛም ጠምዝዞ ወደ ላይ የሚያወጣ ሁለት መሳሪያ ሁለት መጋዞችን ሁለት የብረት ምጣዶችን ስራ። አሁንም አንድ ታላቅ ጋን ሰርተህ በውስጡ አንገትን የሚጠመዝዝና የሚሰነጥቅ ተሽከርካሪ መሳሪያ አድርግ። በውስጡ የተሸሸገ የሆድ ዕቃን የሚመረምር እጅን ከብረት ስራ። እኔ የጻርን ስቃይን የምሰቃይበት ይህ ነው አለ። ብረት ሰሪውም ሰምቶ እጅግ አደነቀ። የሚረዱትንም ከሀገር ውስጥ 100 ሰራተኞችን ሰብስቦ መስራት ጀመረ። በ40 ቀንም ጨረሰ። ከዚህም በኋላ መኮንኑ ለእስክንድሮስ ቂርቆስንና እናቱን ወደ አደባባይ ያመጧቸው ዘንድ አዘዘ። ያን ጊዜ አንደበቱ ተፈቶ ነበርና እንዲህም አለ። ህፃኑንና እናቱን ከቆዳቸው ጋር ራሳቸውን ላጫቸውና በላያቸው የእሳት ፍሞችን ጨምሩ። እር ብለው እንዲቃጠሉ ዳግመኛም አራት ጭንካሮችን ከተከሻዎቹ እስከ ተረከዙ ድረስ እንዲተክሉበት አዘዘ። የእግዚአብሔር መልአክ መጥቶ ስቃዮችን ከእርሱ አራቀ። ዳግመኛም ከጧት እስከ ማታ ከስቃይ መሳሪያዎች ውስጥ ጨምረው አዋሏቸው። ግን ማሰቃየት ተሳናቸው። ከዚህም በኋላ ከማምጠቂያው ውስጥ ጨምረው መገዟቸውና አመድ እስከሆኑ ከቅባትና ከጨው ጋራ በብረት ምጣድ ውስጥ ቆሏቸው። ጌታችንም ከሞት አስነስቶ አዳናቸው። ወደ መኮንኑም በገቡ ጊዜ እንዲህ አላቸው፣ በእውነት ከሙታን ተለይታችሁ የተነሳችሁ ከሆነ ይህ ጫማዬ ከእግሬ ወጥቶ እንደ ቀድሞ ሕያው እንዲሆን አድርጉ። ሕፃን ቂርቆስም በጸለየ ጊዜ ያ ጫማ ታላቅ በሬ ሆነ፣ ከአንገቱ ፍየል ወጣ። በዚያንም ሰዓት ለ11,004 ሰዎች በሬውንና ፍየሉን አርደው ምሳ እንዲያደርጉላቸው መኮንኑ አዘዘ። እንዲህም አለ፣ ይህ በቅቷቸው ከጠገቡ ከዚህም ሌላ ምግብ ካልፈለጉ የተሰራው ሁሉ እውነተኛ ነዋሪ ነው። ከዚህም በኋላ አርደው ምሳ አደረጉላቸውና ከፍየሉ ስጋ 6 እንቅብ ከበሬው ስጋ 4 እንቅብ አተረፉ። መኮንኑም የተረፈውን ስጋ አይቶ ወደ ባህር እንዲጥሉ ታዘዘ። መኮንኑም ቢያፍር የሕፃኑ ምላስ ይቆርጡ ዘንድ አዘዘ። ጌታችንም ምላሱን መለሰለት። ዳግመኛም በታላቅ ጋን ውሃ አፍልተው ሕፃን ቂርቆስና እናቱ እየሉጣን ይጨምሯቸው ዘንድ አዘዘ። እናቱም አይታ ፈራች። ልጇም ወደ እግዚአብሔር በጸለየ ጊዜ አምላካዊ ኃይልን አሳደረባትና ከልጇ ጋር ወደ ጋኑ ገባች። እንደ ውርጭም ቀዝቃዛ ሆነ። ደግሞም በውስጡ መንኮራኩር ወዳለበት የብረት ምጣድ እንዲጨምሯቸውና ስጋቸው እስከሚቦጫጨቅ እንዲስቧቸው አዘዘ። የእግዚአብሔርም መልአክ በሕይወት አወጣቸው። መኮንኑም እነርሱን ማሸነፍ በተሳነው ጊዜ ቸብቸቧቸውን በሰይፍ ይቆርጡ ዘንድ አዘዘ። በዚያን ጊዜ ለስም አጠራሩ ስግደት የሚገባው የክብር ባለቤት ጌታችን ኢየሱስ ክርስቶስ ወረደ። ሕፃን ቂርቆስንም የምትሻውን ለምነኝ አለው። ሕፃኑም ስጋዬ በምድር አይቀበር፣ ስሜን ለሚጠራ መታሰቢያን ለሚያደርግ ቤተ ክርስቲያንን ለሚሰራ
يتغارو لين مصاف لمي صفنا لمي عصف ويم لمي عنبو لبيتا كريستياني مبايا مياغبا بوستوام لمي سألي لهولوم فلاغو تاچو ستاچو حاليا تاچو نم يقربل سمي من بمي ترابت بزاش بوتا يكبت الگي تايمتا بساو ملاي عبار چنفر بأهل ملاي درق ويوهام مانس هايهون مدهاني تاچنم يلمن كنين هلو ستاحلو عانتم بك اني تنورالغ سغاهنم إلياس بارغبت سرغلاو وست انورالو علو حسان قرقوسم بسما غزي جگدس بلوت گيتاچنن امسگنو ازيم بوحالا بليليتو كليتا كاناتو غارا انگتون تقرطا مدهانيتاچنم بما يطفا اكليل غاردو نفسوچاچونم بتالا كبر كرسو غارا سارغ لغزابير مسغانا يهول انيانم بقرقوسنا بايلوتا صلوت يمارن بركتاچوم كنيا غارت نور لزلالمو امين هاركي اغزابيهر سيما رد ايتو لنسنا اك اقابي وسمؤو مطببي فتوى مغبار كيركوس ومؤوز هيروت ام كربي لزا تصرع بمندابي ولزا قسل بتبطابي لعبالك سلام ابي سلام لأيالوتا انت دلوا تلدو لكيركوس بحري زبرهان املاك يأودو لمنفس فرحات زباتي بهاي لسالوتو زسددو تفقدنو يبي اجزيو لفريهو تعلو انزا بأسات تاوئي قوندو ابو نزا بسمعات باتاچن هوي بسمعات متنور سمهي قدس منكستتمتا فقاده بسمعين دهونج نيهم بمدرتهون يلت انجراتشن استنزاري بدلاتشن نمي قربالن نيامي بدلون ني قرندن منل عبيتو دفتنا ما تاقبان ከክፉሉ አድነን እንጂ መንግስት ያንተናትና ኃይል ክብር ምስጋና ለዘላለም አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላእኩ በቅዱስ ገብርኤል ሰላምታ ሰላም ልልሻለን። በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ። ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ። ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርልን ዘንድ ለዘላለም አሜን።